ሃይ ጋይስ ሊዮነኝ ከሊዮ VFX ዛሬ ስለ ማጂክስ ሙዚቃ ማቀናበሪያ ሶፍትዌር ጠቅላላ ዕውቀት መሰረታዊ ትምህርት ክፍል 1 ይዤላችሁ ቀርቤያለሁ። በዚህ በክፍል 1 ትምህርታችን ስለ ሶፍትዌሩ ጠቅላላ ያለ ዕውቀትን እንገበያለን። እንግዲህ አብራችሁን ቆዩ። ቀጥታ አሁን ወደ ሶፍትዌሩ በመሄድ ትምህርታችንን ቀጥላለን። ማጂክ ሙዚክ ሜከር ይባላል። የተለያዩ ሉፖችን ቀጥታ ሄደን ከድረገጻቸው ላይ ማግኘት እንችላለን። ከታች እንደምትመለከቷት እሱን በመጫን ኢሜላችንና ፓስወርዳችንን በማድረግ የተለያዩ ሉፖችን ከድረገጻቸው ላይ ዳውንሎድ ማድረግ እንችላለን። ለሙዚቃችን ወይም ለሳውንድ ኢፌክታችን መጠቀም እንችላለን። ስለዚህ ዩቲዩብ ሆነ የተለያዩ ድረገጾች የእናንተ ሙዚቃ አይደለም ብሎ አይዘጋባችሁም ወይም ድምጻችሁን አያጠፋባችሁም። ስለዚህ በዚህ መሰረት የተለያዩ ሉፖችን ራሳችሁ መቅዳት ትችላላችሁ፣ ከድረገጻቸው ላይም ማውረድ ትችላላችሁ ማለት ነው። ኦቨርቪው ላይ ስንሄድ የምናየው በሶስት ክፍል ይከፈላል እና የመጀመሪያው ክፍል እሱ አሬንጀር ነው። አሁን ይሄ በቃ ይብርቶ ያያችሁት አሬንጀር ነው። ሁለተኛው ደግሞ ሳውንድ ፑል ነው። ሌላው ደግሞ ፕሌይ የምናረግበትና ሪኮርድ የምናደርግበት ናቸው። ስለዚህ እነዚህን ነው የሚያጠቃልለው። የመጀመሪያ እርምጃችን እንግዲህ ምንድን ነው የሚሆነው ስንል የተለያዩ ሳውንድ ከሳውንድ ፑላችን ሄደን ወደዛ በማምጣት መጠቀም እንችላለን። ወደ ሳውንድ ፑላችን በመሄድ ድምጽ ለማስገባት ቀላል ነው። ምንድን ነው የምናደርገው? የምንፈልገውን ድምጽ ወስደን እንከታለን ማለት ነው። አሬንጀራችን ላይ ላይ ያለው ላይ እናረጋለን። ከፈለግን ደግሞ በጎን ሄደን ከአንድ እስከ ሰባት ያሉትን ቁጥሮችን በማድረግ የድምጻችንን ፒች በተለያየ መልኩ እንመርጣለን። አንድ ወይም ሁለት ወይም ስድስት ፒቹን ማስተካከል እንችላለን ማለት ነው። ስለዚህ ለምሳሌ አንዱን አውጥተን አሁን ብናየው ይሄ አሬንጀራችን ላይ ያስገባን። አሁን ከሳውንድ ፑላችን ወስደን የተለያዩ ሳውንድ ሉፖችን አደረግን። እነዚህ ተከታትለው የተቀመጡ ከሆኑ ልክ ተከታትለን እንዳስቀመጥናቸው ይዘፍናሉ። እንደገና ደግሞ አደራርበን ካስቀመጥናቸው ሁለቱም እኩል አንድ ላይ ይዘፍናሉ ፕሌይ ስንላቸው ማለት ነው። ስለዚህ በእነዚህ መልኩ ነው የምናደራርበው። የፈለግነውን ያህል መጠን የለውም። የፈለግነውን ያህል ማደራረብ ሙዚቃ ማደራረብ እንችላለን። ከመደራረባችን አሬንጀራችን ላይ ከማምጣታችን በፊት ከሳውንድ ፑላችን ውስጥ ሄደን የተለያዩ ክሊፖችን እና ድምጾችን መምረጥ እንችላለን። ምክንያቱም በሳውንድ ሉፕ ውስጥ ወይም ሳውንድ ፑል ውስጥ የተለያዩ ሳውንድ ሉፖች አሉ። ድራም ቢሆን የተለያዩ ሙዚክ ኢንስትሩመንቶች። አሁን ለምሳሌ እነዚህን ሁለቱን አስገባው። እንግዲህ እንደዚህ ሆኖ ይሰማል ማለት ነው። ስለዚህ የፈለግነውን አሁን ቤዝ አሁን ሚክስ ማድረግ ብንጀምር እንደዚህ ነው። ድግ አድርገን እንጨምራለን። ከቤዝ ቀጥለን እንዳለ ደግሞ የተለያዩ ኢፌክቶችን መቀየር እንችላለን። ፒቹን እንደምታዩት እቀያይራለሁ ማለት ነው። ከዛ እንደገና ማርዘም ከፈለኩኝ ሳውንዱን እኩል እንዲሆን ከበፊት ካስገባው ጋር ይዤ ሳብ አድርገዋለሁ ማለት ነው። ለምሳሌ አሁን ጊታር ደግሞ ብጨምር ወደ ጊታር ሄጄ ደግሞ ጊታር እጨምራለሁ። በዚህ መልኩ ሚክስ ይሆናል ማለት ነው። እንግዲህ ይሄንን በመቀላቀል የተለያዩ ሳውንዶችን ሚክስ ማድረግ እንችላለን። ሁሉ ጊዜ ደግሞ በፒች ኤሪያ ላይ የተለያየ ነገር ስለሚሰጠን እንደ ዘፈናችን ወይም ሚክስ እንደምናረገው ፒች ይሄ ለሙዚቃ ነው በብዛት የሚጠቅመው ፒቹን እናስተካክላለን ማለት ነው። ከቀዳነው ሳውንድ ጋር እንዲስተካከል መቀየር ስንፈልግ ከፈለግን አንዱን አንስተን ላዩ ላይ ከደረብነው ይቀይራል። የፈለግነውን ብድግ አድርገን ብንቀይር ይደርባል። እንደገና ደግሞ ዝም ብለን ደብል ክሊክም ስናደርግ የተለያዩ ሳውንድ ሉፖችን ላይ ላይ ያመጣልናል። እንደምታዩት ላዩ ላይ ተደረበ አሁን ቀየረ ማለት ነው። እንዲሆነ ይሰማል። ስለዚህ እነዚህን ሳውንድ ድምጾች ደግሞ በፈለግነው መልኩ ማስተካከል እንችላለን። ብንፈልግ ማርዘም እንችላለን። ይዘነው ስበነው ማርዘም እንችላለን። እንደገና ደግሞ ከፈለግነው ደግሞ ድምጹን መቀነስ እንችላለን። መሃል ላይ ይዘን ወደ ታች ሳብ ወይም ጨመቅ ስናረገው የድምጹ ጉልበት ይጨምራል። እንደገና ደግሞ በፍለፊቱ ላይ ዲያጎናል ትሪያንግላል ዲያጎናል ካረግነው ኢዚ ኢን ኤንድ ኢዚ አውት ይኖረዋል። ምንድነው ሲገባ ቀዝቀዝ ብሎ ይገባል፣ ሲወጣም ደግሞ ዘፈኑ ቀዝቀዝ ብሎ ይወጣል። ስለዚህ ሲጀምር ቀዝቀዝ እንዲል ከፈለግን ቀስቱን እንዲናደርገዋለን ማለት ነው። ስለዚህ አሁን ስንሰማው እንደዚህ ይሆናል ማለት ነው። ስለዚህ የምንፈልገውን ክሊፕ ደግሞ በፈለግነው ቦታ ላይ እንዲጀምር በአሬንጀራችን ላይ ማስተካከል እንችላለን። አሬንጀራችን ላይ ገብተን የምንፈልገውን ይዘን
መሳብ እንችላለን። እንደገና ደግሞ ከፈለግንም ደግሞ ራይት ክሊክ በማድረግ የተለያዩ ሳውንድ ኢፌክቶች መጨመር እንችላለን። ጥራቱን ማስተካከል እንችላለን፣ ኢፌክቶች መጨመር እንችላለን ማለት ነው። ሌላው ደግሞ ምን መለከተው ፕሌይ ኤንድ ሪኮርዲንግ ነው። ፕሌይ ሪኮርዲንግ ቀደም ስንገባ እንዳሳያችሁ የተለያዩ ቨርቹዋል ኢንስትሩመንቶች አሉን። ኢንስትሩመንት ላይ ሄደን ከሳውንድ ፑላችን በሶስተኛ ደረጃ ላይ ነው የሚገኘው። የተለያዩ ኦብጀክት ሲንተሳይዘሮች አሉን። እነዚህን VST ኢንስትሩመንቶች በግራ ጎን ባለው ላይ የመደመር ምልክቷን ወደ ታች በመጫን እነሱን መጨመር እንችላለን ማለት ነው። የፈለግነው ቢሆን ኦርጋናችንም ቢሆን የተለያዩ መሳሪያዎች ቢሆን እንደገና ደግሞ ቨርቹዋል የሆኑ ፒያኖ ቢሆን ቨርቹዋል የሆኑ ኢፌክቶች ታች እንደዚህ የምታያቸው የተደረደሩት ሁሉ ጃዞች፣ ቪታ የተለያዩ ኢፌክቶችን ይሰጣሉ። ፍሉቶች ቢሆኑ እንጨምርና እነሱን ላይ ላይ ሪከርድ ስናደርግ ወይም ደግሞ ኪቦርዳችንን ማገናኝተን በኪቦርዳችን ስንመታ እንዳለ ሳውንዱን ደርቦ ይቀዳልናል ማለት ነው። ከዛ የሪከርድን ተጭነን ሪከርድ እናረጋለን እዛ ካስከባነው ሉፕ ጋር ያደርጋል። ከፈለግንም ደግሞ አድቫንስ ከሄድን ደግሞ ወደፊት የምናየው ነው በዝርዝር ኤዲተር ላይ ሄደን ኤዲት ማድረግ እንችላለን። እንዲሁም እንዳልኳችሁ የራሳችንን ኢንስትሩመንት በፈለግነው መልኩ በማገናኘት ሆነ ኦርጋናችንን ሆነ የተለያየ የሙዚቃ መሳሪያችንን ከሶፍትዌሩ ጋር በማገናኘት በጃክ በኩል ከዛ ሪከርድን እንጫናለን። ከዛ ሪከርድ ማድረግ እንጀምራለን ወይም ደግሞ ከዚህ ማዕከል ላይ ያለውን እንዴት እንደምታዩት ሪከርድ እናደርጋለን አውዲዮውን ማለት ነው። ስለዚህ ስቶፕ አድርገን እንደገና ፕሌይ እንለው ይላል። ከፈለግንበት ድምጹ እንዲጀምር በመሳብ እንዳልነው እናረጋለን። ከፊቱ ቀዝቀዝ ብሎ እንዲጀምር ስሎ ኢንትሮ እንዲያደርግ እናረጋዋለን። ኢፌክትስ እንዴት እንጨምራለን የሚለውን ደግሞ አሁን እንመልከት። ቀድም እንዳልኳችሁ ራይት ክሊክ አድርገን ከዛ በኋላ ኢፌክቶች ይመጡልናል የምንፈልገውን ኢፌክት ግን ለአንድ ክሊፕ ላስገባናት ክሊፕ ብቻ ይሆናል ወይም ደግሞ ለሙሉ ክሊፑ ማስገባት እንችላለን። ለሙሉ ክሊፑ ሲሆን ሁሉን ሃይላይት ማድረግ አለብን። ለአንድ ክሊፕ ሲሆን አንዱን ሃይላይት አድርገን አውዲዮ ኢፌክት ወይም ቮሊዩም ወይም ቴምፖ እና ፒቹን ማስተካከል እንችላለን የአውዲዮአችንን ማለት ነው። ኢፌክቶችን በባሩ ላይ በግራ በኩል ባለው ባሩ ላይ በመጠቀም የተለያዩ ኢፌክቶችንም መጨመር እንችላለን። ኢፌክትስ የምትለዋን ወደ ታች በመዘርጋት ቀስቷን በመጫን የተለያዩ ኢፌክቶች መጨመር እንችላለን ማለት ነው። አድቫንስ የሆኑ የተለያዩ ነገሮች አሉት በዚህ ውስጥ። ለምሳሌ ሚክሰሩን በመክፈት ይሄንን ሚክሰር እኛ ራሳችን ሚክስ እናረጋለን። ይሄ ሶፍትዌር በጣም ልዩ የሚያደርገው ምንድን ነው? ብዙ ነገር መግዛት አያስፈልገንም። ምክንያቱም ቨርቹዋል የሆኑ የተለያዩ አውዲዮ ኢፌክት ኮምፖዝ የምናረግባቸው ሚክሰሮች አሉ። እነዚህ ቨርቹዋል በኮምፒውተር ላይ የሚሰሩ ሲሆኑ ልክ ስታንዳርድ በውጭ እንዳለው ፕሮፌሽናሊ እንዳለው ድምጽ ማውጣት እንችላለን። ምንም እንኳን የተለያዩ የሳውንድ መጠቀሚያ ባይኖር ጥሩ ሪኮርዲንግ ለሳውንድ ካለን ከዛ በቀረ ምንም አይነት ነገር ትክክለኛ የሆነ ሳውንድ ማውጣት እንችላለን። የፈለግነውን ደግሞ ሙዚክ ሼር ማድረግ እንችላለን። ድረገጻችን ወስደን በፈለግነው ፎርማት የሰራነውን አውዲዮ ማውጣት እንችላለን። ፋይል ላይ ሄደን ኤክስፖርት የሚለውን በመጫን በተለያዩ ፎርማቶች ሳውንዳችንን ማውጣት እንችላለን ማለት ነው። ፌስቡክ ላይ ሼር ማድረግ እንችላለን። ዩቲዩብ ላይ በብዛት ነው የምትጠቀመው ሳውንድ ክላውድ ነው። ሳውንድ ክላውድ ላይ ለሰዎች ሼር ማድረግ እንችላለን። አድቫንቴጁ ይሄንን ፕሪሚየር ቨርዥን የሆነውን ሶፍትዌር መጠቀሙ አድቫንቴጁ ምንድነው ስንል አድቫንቴጁ አሬንጀራችን ላይ የፈለግነውን ያህል መጠን ሙዚቃ መደራረብ እንችላለን። እንደገና ደግሞ ሪቮልታ የሚባል የራሱን የቻለ ሃይ ሚክሰር ውስጥ ላይ ያለው በጣም በውጭ ያለ ኤኒ ካይንድ ኦፍ ሚክሰር ሚክስ ሊያረገው የሚችለውን አቅም ያህል ይሰጣቸዋል። በዛ ላይ የተለያዩ አብረውት የሚመጡ ኢፌክቶች አሉ። ስለዚህ በዚህ በሪቮልታ በመጠቀም ድምጻችንን በዚህ መልኩ አሬንጅ በማድረግ ኢፌክቶችን በመጨመር ቫሊዮቹን በማስተካከል እንደዛ ማድረግ እንችላለን። ቮካል ስትሪፓችን ላይ በመሄድ አውዲዮ ኢፌክታችንን ማስተካከል እንችላለን። የፈለግነውን ያህል ቮካል ስትሪፕ ላይ ሄደን ቮካሉን ወፈር ማድረግ፣ ቀጠን ማድረግ፣ ድምጻችንን ማስተካከል እንችላለን። ድምጽ ከሆነ የተቀዳው ድምጹን ሮቦቲክ ማድረግ እንችላለን። ብዙ ጊዜ አይታችሁ እንደሆነ የተለያዩ መዝሙሮች፣ የተለያዩ ዘፈኖች ሲሰሩ ድምጾቻቸው በዚህ መልኩ ሚክሱ ይስተካከላል። አንዳንዴ በተለያየ መልኩ ሲቀዳ ብዙ ጊዜ ከመዘመርና ከመስፈን የተነሳ የተለያዩ ድምጾች
ይወጣሉና ድምጹ ሲደክም በእንደዚህ አይነት መልኩ ኮሬክት እናደርጋለን። ሌላው ደግሞ ትልቁ አድቫንስ የሚጠቅመው ምንድነው? ሳውንድ ሰራውንዲንግ ሳውንድ ማለት ነው። ይሄ በብዛት ለፊልም ኢፌክት ላይ ተጠቀምበታል። አይታችሁ እንደሆነ ሲኒማ ሄሊኮፕተሩ ከኋላ ሲመጣ ከኋላ ስፒከር ተሰሙታላችሁ ከፊት ከመምጣታችሁ በፊትና እርግጠኛ ሴንስ ይሰጣችኋል ከኋላ እንደሆነ ሄሊኮፕተሩ የሚመጣው። ስለዚህ በዚህ መልኩ ላይቭ የሆነ ሪኮርዲንግ በሰራውንዲንግ ኢዲተር አለው። ሰራውንዲንግ ኢዲተር ውስጥ መጠቀም እንችላለን። ከግራ ስፒከር ወደ ቀኝ ስፒከር እዛው ላይቭ ላይ ያንቀሳቀስን ሪኮርድ አድርገን በዚህ መልኩ መስማት እንችላለን። በጣም ይሄ በጣም ብዙ ጊዜ የምጠቀመው ነው። ለቪዥዋል ኢፌክቶች እነዚህ በጣም ወሳኝ ናቸው። ሰው ፊልማቹ ላይ ገና ሰውየው ሳይመጣ ሰውየው ኮቴው የሚራመደው ከየት እንደሚመጣ ሳውንዱ ይነግራቸዋል። ገና የሚታየው ቪዲዮ ውስጥ ሳይገባ ልክ እንደዚህ አሁን እንደምትመለከቱት አሁን ከግራ ይመጣል ስፒከር ላይ ከዛ ወደ ቀኝ ከዛ እንደገና ያለውን የራሱ ድምጾችን በምትፈልጉት መልኩ ማስተሪንግ ላይ ሄዳችሁ በዛ በማስተሪንግ አውቶ ማስተሪንግ መጠቀም ትችላላችሁ። ስትሪዮ ኢናንሲንግ ኢናንስ ማድረግ ትችላላችሁ። መልቲማክስ የሆነውን እሱን ፕሪሴት ኦን በማድረግ ልክ ፓወሩን ስትጫኑት ኦን ስታደርጉት ግራፎቹን ማስተካከል ትችላላችሁ። የቱ ጋር ስቲሪዮ ኢናንስመንቱ የቱ ጋር እንዲሆን ነው። እንደገና በጣም ሳውንዱ በጣም ሀይ ከሆነ ያስታውቃቸዋል ቀይ በማብራት ኖ ይሄ በጣም ሀይ ነው ብሎ የሙዚቃችሁን ለሰው መሰማትና ከሙዚቃ ላይ ድምፁ ሲጨምር እንዳይበላሽ ሰዎች እስከ መጨረሻ ቮሊዩም አድርገው መስማት ሲጀምሩ ሳውንዶች እንዳይበላሽ በዚህ መሰረት ሳውንዳችንን ሊንክ በማድረግ በማስተሪንግ ሱት ፎር አብሮታለ ማለት ነው። ይሄ ፕሪሚየሩ ይሄን እነዚህን ሁሉ ያጠቃልላል። እነዚህ ታይም ሚክሰሮቹን ሁሉንም በዚህ መልኩ መጠቀም እንችላለን ማለት ነው። እንግዲህ ይህ ሶፍትዌር በጥቅሉ ይህን ይመስላል። እናንተ ይህንን ሶፍትዌር በተለያየ በመልኩ በመሞከር በመግዛትም ወይም ደግሞ የ30 ቀን የሙከራ ጊዜ በማውረድ ይህንን ሶፍትዌር መለማመድ ትችላላችሁ። እና ይህ ሶፍትዌር በዚህ ሶፍትዌር ብዙ የተሰሩ ፕሮፌሽናል የሆኑ ሙዚቃዎች አሉ። ፕሮፌሽናሎች የሚጠቀሙበታል። በብዛት ግን እነዚህ ፍሪላንስ የሆኑ ቪዥዋል ኢፌክት የሚሰሩ ሰዎች እንደኔ ምንም አይነት የሳውንድ ኢፌክት ለመስራት ይሄኛው ቀላል የሆነ ሶፍትዌር ነው። ለእናንተም ሪኮማንድ ማደርጋችሁ ይህንን ነው። ምክንያቱም በቀላል መንገድ እነዚህን ሳውንድ ኢፌክቶች መስራት ይችላላችሁ ማለት ነው። ስለዚህ በሚቀጥለው በዝርዝር አንድ በአንድ እያለን ሶፍትዌራችን እንመለከታለን። እስከዛው ድረስ እንግዲህ በደህና ቆዩኝ። ባይ ባይ ጋይስ።